جيمين بلاليت بتأم يميتلو تيكفلو تمارش ليك تكتو تيا بارروتناو اسم اندي تمروتو اندارو بيتي قبل اروجيتوام جيمي سلاس ازنات بيتو اسكبتا تربكوالج اسوغن كامد دبك اليك يتسكلو جامالي مفتت جمرال جيمي اروجيتوان جاما يمان اندهوننا لمن دسكلو تيك اتل اسوغن بزي جاما كتش اوت كواسي ميبال نغرتاشو نفال جاما كم ميبالو ولي هايلا لوبلا لجيمي نغرتشو اگر كواس بتأم يميدو جيمي جاما نوستو ودميتي قبل چوچچن زاریم زیرز اونلی وان جیمی گرین بلیت سنیا بولت شاوتا دراما کومیدی فیلم ایزلاچو متنال انانتم ویدیو لایک چانالون سابسکرایب یادرگاچو یابرتاتاچون ابراچون قویو فیلمو سیجمر جیمی گرین بلیت سنیا یا 15 عامت وطات لجن یاسایناو جیمی مانچستر است کناتو دونا گا بسلام نو مینوراو دونا بانک ویست یمتسرا سراتنیا نات سرا منم یحل سات مینورات بایدرگاتم گل للجوا یمیهون گیزی اتاتام لجوا جیمی بتام یکواس افقاری ناو مانچستر سیتی یتبالون کلب ይደግፋል እዛም ጂሚ ሁሌ የኳስ ክህሎቱን እያሳደገ የመጣ ቢያንስ አንድ ቀን ክለቡን እቀላቀላለሁ የሚል ትልቅ ተስፋም ነበረው ጂሚም እዛ ሃይ ስኩል ትምህርት ቤት የሚቀርበው አንድ ሰው እንኳን አልነበረም ጎርደን ባርሊ የተባለም የክፍሉ ተማሪ ከጓደኞቹ ጋር እየመጣ ጂሚን ሁሌ በጣም ይቀጠቅጡታል ሰዎች ፊት ለፊትም እያዋረዱት ጂሚ በራሱ እንዲያፈር ያደርጉታል እናቱ ዶና በየለቱ ከተለያዩ ወንዶች ጋር ወደ ቤት መምጣቱን ታይዟለች ዛሬም አንድ ጆኒ የተባለ ሰው ይዛ እዛው ልጇ ጂሚን እያስተዋወቀች ነው ጂሚ ግን እሱን ስላየውም ስለተዋወቀው ምንም ደሰለ ምስልም ጆኒንም ገና እንዳየው ስለጠላው እናቴ ሳይክላት ወድን ብሎ ይነግረዋል በቀጣይ ቀንም ጂሚ ወደ ትምህርት ቤት ያቀናል እዛም ከርቀት ጎርደንና ጓደኞቹ ድጋሚ እንዳያጠቁት እየተመለከታቸው ነው ምንም ያህል ግን ተደብቋቸው ወደ ክፍል ሊገባ ቢሞክረውም ግን እነሱ በር ላይ ቆመው ይጠብቁታል እንዴትም አምልጧቸው ወደ ውስጥ እንደገባም ከርቀት አንድ ሳራ የተባለችን ሴት ይመለከታታል ልጅቷን እንዳያትም ጂሚ በጣም ነበር ይወደዳት እሷም አጠገቡ ስትደርስ ስትስቅለት ጂሚ ጭራሽ በጣም ደስ ይለዋል ጂሚም እዛው እየሳቀሳለ ጎርደንና ጓደኞቹ መጥተው በሚያሳዝን ሁኔታ ዘይ ከቡታል ጎትተውተም ትምህርት ቤቱ ጀርባ ከወሰዱት በኋላ ቦርሳው ላይ ሽንታቸውን መሽናት ጀምራሉ የሚያደርጉትን አድርገው ከጨረሱ በኋላ እዛው ጂሚን ትተው ትሄዳሉ ምሽት ላይም ጂሚ ወደ ቤት ሊገባ እየሞከረ ነው የትምህርት ቤታቸው የእግር ኳስ አሰልጣኝ የሆነው ኤሪክ የተባለው ሰውም አንድ ጋዜጣም ትተው ሲለጥፍ ይመለከታል ኤሪክም የመለጠፈው ትምህርት ቤቱ አዲስ ኳስ ተጫዋች ቡድን ሊመሰረት ስለሆነ መጥተው መጫወት የሚፈልጉ ቡድኖች ካሉ እንዲመለመሉና መጥተው እንዲጫወቱ ነበር ጂሚ በዚህ በጣም ተደሰተ የምን ጊዜው ህልሙም ክለብን ወክሎ መጫወት ስለነበር ጋዜጣውን ማንም ሰው እንዲያው አልፈልገም ሰውየው ከሄደ በኋላ በሌላ ወረቀት እዛ ይሸፍኗል በቀጣይ ቀንም ተጫዋች መጥቶ የሚወዳደረኝ የለም ብሎ ስላሰበ በጠዋት ወደ ሜዳ ያቀናል እዛ ሲደርስም ጂሚ ያየው ማመን አቃተው እዛ ጎርደንና ጓደኞቹን ጨምሮ በጣም ብዙ ወንዶች ተገኝተው ነበር እዛውም ጂሚ ማንቋሸሽ ይጀምራሉ ጂሚም በስተመጨረሻ የክለቡ ተቀያሪ ተጫዋች ሆኖ ወደ ክለቡ ተቀላቀለ በሌላ በኩል የዛ ሃይስኩል ትምህርት ቤት አስተማሪዎች ሙሉ ስብሰባ እያደረጉ ነው ወዲያው ሚስተር ኬምበርሊ የተባለ ሰው ወደ ውስጥ ይገባል ሚስተር ኬምበርሊ የጎርደን አባት ነው ውስጥ እንደገባም ዳይሬክተሩን ይሄ ምን አይነት ትምህርት ቤት ነው እንዴት እስከዛሬ እግር ኳስ ክለብ አዘጋጅታችሁ ተጫውታችሁ አንድ ዋንጫ እንኳን አትበሉም እኔ ያኔ ተማሪ እያለሁ ሙሉ ደረጃው እንዳለ ይሄ መደርደሪያው እንዳለ በዋንጫ ሞልቶ ነበር እሱም አዲስ የእግር ኳስ ክለብ አዘጋጅታችሁ ዋንጫ የምትበሉ ከሆነ ለዚህ ትምህርት ቤት $100,000 አስገባለሁ ብሎ ቃል ይገባላችኋል ከዛን ቀን በኋላም ትምህርት ቤቱ የእግር ኳስ ጨዋታ ላይ አምርሮ መስራት ጀምሯል ሜዳ ላይም ጎርደን በሚያስገርም ክህሎቱ ህዝቡን እንዳለ እያስደመመ ነው በሚያሳዝን ሁኔታ ግን ኳሱን አውቆ ጂሚን ጭንቅላቱን እንዲመታ አድርጎ ወደ ጎል እንዲገባ ያደርገዋል በዚህም አሰልጣኙ በጣም ተናደደ አውቀነው እንደዚህ ያደረግከው ብሎ ጎርደንን ከክለቡ ያግደዋል በዚህም ዳይሬክተሮቹ በጣም ተናደዱ ምክንያቱም የጎርደን አባት የዚህ ትምህርት ቤት ትልቁ ብር የሚያገኙበት መንገዳቸው ነው ጎርደንም ትልቅ ተጫዋች ነው እግር ኳስም በጣም ይችላል ብሎ ዳኛውን ካሳመኑት በኋላ ድጋሚ ክለቡን እንዲቀላቀል ያደርጉታል ምሽት ላይም ጂሚ ወደ ቤቱ እየገባ ነው ቤቱ አካባቢ ግን በሚያስገርም ሁኔታ ሳራ የተባለችውን ተማሪ ይመለከታታል ሳራ ልታወራው ብትሞክርም ግን ጂሚ በጣም ስለደነገጠ እዛ በቆመችበት ትቶት ይሮጣል በቀጥታም ወደ እናቱ መስሪያ ቤት ነበር ያቀናው እዛም እናቱን አዲሱን ዜና ሊነግራት ነው እሷ ግን ስራ ላይ ስለነበረች ወደ ቤት እንዲገባና ስራ ስለበዛባት አምሽታ እንደምትመጣ ነገረችው ጂሚ በነገሩ እየተበሳጨ ወደ ቤቱ ብቻውን እየገባ ነው ወዲያው ግን ጎርደንና ጓደኞቹ መጥተው እዛው ከበው ጂሚን ሊቀጠቅጡት ነው ጂሚም ህይወቱን ለማዳን መሮጥ ይጀምራል አንድ አሮጊትም ለጂሚ ስላዘነችለት ከፍታ ወደ ቤቷ ታስገባዋለች አሮጊቷ እዛው መንገድ አካባቢ ጎዳና ላይ የምትኖር ሴት ናት ጂሚንም በእሳት ደብቀዋለች እሱም ወደ ውስጥ እንደገባ አንድ የተሰቀለ ጫማን ይመለከታል የማን ጫማ እንደሆነና ለምን እንደሰቀለችውም ይጠይቃታል እሷ ግን ከፈለገው እንዲወስደው ብቻ ነገረችው ጂሚ ግን እኔ የምጫወትበት ጫማ አለኝ ለምንድነው ያንቺን የምወስደው ብሎ ይነግራታል እሷ ግን ጫማው ከምታስበው በላይ ኃይል አለው የፈለግከውን ነገር ያደርግልሃል ብትወስደው ይሻልሃል ብላ ለጂሚ ነገረችው ጂሚንም እንዲወስደው
ሲያያቸው በጣም ስለጠቀጨቀችው በስተመጨረሻም ጫማውን ይስተዋል። ወስዶ ከመግባቱ ይልቅ ጫማውን እዛ ከበቢ ቆሻሻ መጣያጥሎ ወደ ቤቱ እየገባ ነው። ቤቱ በር ላይ እንደደረሰ ግን ዶና እናቱ አንድ ሄሊ ከተባለ ከቀድሞ ፍቅረኛው ጋር ያወራች ነው። እሱ በእሳት አብራው እንድትሆንና እንደድሮ እንዲሆኑ ይፈልጋል። እሷ ግን ከበረው ላይ እንዲሄድላት እየነገረችው ነው። ይህንን የሰማው ጂሚ በጣም ያዝናል። ምክንያቱም ሄሪን እንዳባቱ ያየው በጣም ይወደው ነበር። ሄሪና እናቱ የተጣሉትን በሚያሳዝን ሁኔታ ሄሪ ሚስት እንዳለው ዶና ስታውቅበት ነው። በቀጣይ ቀንም ጂሚ ትምህርት ቤት ውስጥ ቀርከስ ሳራን አንዳንድ የሚጠሏት ሴት ተማሪዎች ሲቀርቧት ይመለከታል። ሳራ ግን እንደሱ ከመቀጥቀጥ ይልቅ በአንዴ ሴቷን በቦክስ ብላ ደም በደም አደረገቻት። በዚህም ጂሚ ከርቀት እሷን አይቷት በጣም ተደሰተ። ምሽት ላይም የነ ጂሚ ክለብ ከተማ ውስጥ ካለ ሌላ ሃይስኩል ክለብ ጋር ሊጫወት ነው። ሁሉም ተጫዋቾችም አንድ ቦታ ተሰብስበው መኪናቸውን እየተጠባበቁ ነው። ጂሚ እዛም በማየቱና እሱ ክለብ ውስጥ በመቀላቀሉ ግን ጎርደን በጣም ተናዷል። ጂሚ እንዳይጫወት ስለፈለገም ጫማውን አንድ ቆሻሻ መጣያ የነበረ መኪና ላይ ይወረውርበታል። በዚህም ጂሚ በጣም ተናደደ። ተስፋ መቁረጥ ግን ስላልፈለገ ማታ ያቺ አሮጊት ሰታ ቆሻሻ መጣያ ውስጥ የጫለውን ጫማ ሊያመጣው መሮጥ ይጀምራል። በሚያስገርም ሁኔታም ጫማውን ይዘው ባሱ ጭኗቸው እየሄደ ሳለ በመንገድ ላይ ደርሶ ወደ ባሱ ገባ። በዚህም ተጭነው ሄደው ሌላ ሃይስኩል ትምህርት ቤት ውስጥ የነበረ ስቴዲየም ውስጥ እየተጫወቱ ነው። በሚያሳዝን ሁኔታ ግን ዝናብ ስለነበረ የዛ ሃይስኩል ትምህርት ቤት ተማሪዎች ብዙ ጎል እያስቆጠሩ ነው። እነ ጂሚ ክለብ እየተሸነፈ በዛ ላይ አሉ የተባሉት ኮከብ ተጫዋቾችን በጣም እየተጎዱ ይመጣሉ። ጎርደንም እግሩ ተመቶ በጣም ስለተጎዳ አሰልጣኙ ጂሚን ያስገባዋል። ጂሚ ገና ኳስ ሜዳ ውስጥ እንደገባ በጣም ደነገጠ። እንዴትም ግን ቀልቡን ሰብስበው ለመጫወት እየሞከረ ነው። ጫማው ግን አንድ እንግዳ ነገር እንዲሰማው ስላደረገው ጂሚ ኳሱን በኃይል ሲመታው በአንዴ ጎል ገብቶ በሚያስገርም ሁኔታ ቡድኑ እንዲያሸንፉ ያደርጋቸዋል። በዚህም ጂሚ በጣም ተደሰተ። ቡድኑም ሁሉም አሸንፈው አመሻሹ ላይ ወደ ቤታቸው ይገባሉ። ጂሚም ያቺ አሮጊት ጋር ሄዶ ለጫማው በጣም አመሰገናል። ጫማውም እንዳለችው ኃይል እንዳለውና ጎል እንዲያስቆጥር እንዳደረገው በጣም ብዙ ነገር እንደረዳውም ይነግራታል። በስተመጨረሻም የማ ጫማ እንደሆነ እንድትነግረው ይጠይቃታል። እሷ ግን ጫማው የማንቸስተር ሲቲ ተጫዋች የነበረው ሮቢ ብሮይል የተባለ ሰው እንደሆነ ትነግሯለች። ጂሚ ይህን ስም ሰምቶት አያውቅም። ቤቱ ገብቶ የማንቸስተር ሲቲ ተጫዋቾች ስም ዝርዝር እየተመለከተ ይህን ስም የትም ሊያገኝ አልቻለም። የዛኑ ቀን ማታም ጆንሰን የተባለው የእናቱ ፍቅረኛ እቃዎችን ሁሉ ሰብስቦ አንድ ላይ ከነሱ ጋር ሊኖር ወደ እነሱ አፓርትመንት ይመጣል። በቀጣይ ቀንም ጂሚ ከሳራ ጋር እያወራ ነው። ሳራም የትላንትናው ጌም ላይ ያስገባው ጎል በሚያስገርም ሁኔታ ገብቶ ቡድኑ እንዲያሸንፍ እንዳደረገ እንደሰማች ሁሉ ነገረችው። በዚህ ሰዓት ጂሚ በጣም ተደሰተ። እንደ ድሮ ፈርቶ መሮጥ ሳይሆን ቆሞ በዚህ ሰዓት በራስ መተማመን ነበር ያወራት። የጂሚ እናት ዶናም ልጅን አዝናናልኝ ብላ ለጆንሰን ብር ትሰጧለች። እሱም ልጁን ሊያዝናናው የማንቸስተር ሲቲን ተጫዋቾች ሲጫወቱ ሊያሳየው ነው። እዛም ቲኬት እየቆረጡ ሳሉ በሚያሳዝን ሁኔታ የእሱ የድሮ ጓደኞች ይመጣሉ። ጆንሰን ከነሱ በጣም ብዙ ብር ተበድሯል። በዚህ ሰዓትም ያለውን ብር ከወሰዱበት በኋላ ከሳምንት በኋላ መጥተው ቀሪውን ብር እንደሚወስዱ ካለበለዚያ ደግሞ እንደሚገልጡ አስፈራርተውት ይሄዳሉ። ሄሪም በተመሳሳይ ጨዋታው ላይ እዛ ስቴዲየም ተገኝቷል። ቦብ ከተባለው አይነ ስውር ጓደኛው ላይ ፕሮግራም ከገዛ በኋላ በቀጥታ ወደ ኳስ ሜዳ ይገባል። ጂሚም እዛው ትምህርት ቤት ሳራን ካገኛት በኋላ የማንቸስተር ሲቲ ሙሉ ተጫዋቾችን ሊያናግራቸው ወደ ሌላ ከተማ ሊሄድ እንደሆነ ይነግራታል። ምክንያቱም ስለ ጫማው ሙሉ ነገር ሊያጠራ ነው። ሮቢ ብሪወር የተባለውን ተጫዋችም ሊፈልግ ወደ ሌላ ከተማ ሊሄድ ነው። እሷም እንደምትቀላቀለው እየነገረች ነው። ጎርደን ግን እዛው መጥቶ ምንድነው እናንተ መሀል ያለው ብሎ ያፋጥጣቸዋል። በዚህም ጂሚ በጣም ደንግጦ ምንም እንደሌለ መሀላቸው ነግሮ ትቶት ይሄዳል። ሳራ ይህን ስትመለከት በጣም ተናደደች። ጂሚ ብቻውን እዛ የተጫዋቾቹ መኖሪያ አካባቢ ይደርሳል። አንዱን ቤት ሲያንኳኳም ግን ውስጥ በሚያስገርም ሁኔታ አሰልጣኙ ነበር የተመለከተው። አሰልጣኙም የማንቸስተር ሲቲ የቆየ ተጫዋች ነው። ከሶስት ዓመት በፊት ግን ከዛ ክለብ ሙሉ በሙሉ ወጥቷል። ጂሚ በጣም እየተገረመ ለምን ክለቡን ለቆ እንደወጣ ይጠይቋል። ሰውየው ግን መጫወት እንዳልፈለገ ብቻ ነበር የነገረው። ጂሚም ተጫዋቾቹ አንተ የማንቸስተር ሲቲ ተጫዋች እንደነበርክ ያውቃሉ እንዴ ብሎ ይጠይቋል። አሰልጣኙም አያውቁም ብሎ መለሰለት። ጂሚም ሮቢ የሚባል ሰው ታውቃለህ እንዴ ብሎ ሲጠይቀው አሰልጣኙም እንደማያውቅ ነበር የነገረው። በቀጣይ ቀንም ተጫዋቾቹ ጨዋታቸውን ሊያደርጉ ነው። ለትምህርት ቤቱ ዳይሬክተር ግን አሰልጣኙ ጋር መጥቶ ለዛሬ አሰልጣኙ ኪምበርሊ የተባለው ሰው ነው ብሎ ይነግረዋል። በዚህ ምክንያት ዛሬ አሰልጣኛቸው የጎርደን አባት ነው። እሱም ሙሉ ተጫዋቾቹን ልክ ኳስ እንዳገኛችሁ ለልጄ ጎርደን አስተላልፉልኝ፣ እሱ ብቻ ነው ጎል ማስቆጠር ያለበት ብሎ ይነግራቸዋል። በዚህም ተጫዋቾቹ ተስማምተው ጨዋታቸውን እያደረጉ ነው። ለእሱ ለማቀበል ብለው ግን በሚያሳዝን ሁኔታ ብዙ ጎል እየተቆጠረባቸው ይመጣል። እረፍት ሰዓታቸውም ደርሶ እንደወጡ ግን ሌላኛው አስተማሪ መጥቶ አሰልጣኙ እንዲመለስ ተናገረ። በዛ ላይ የማንቸስተር ሲቲን አሰልጣኝ እንዴት እዚህ እንደ አሰልጣኝነት አታስቀምጡትም ብሎ በጣም ተቆጣቸው። በዚህን ሰዓትም ሁሉም ተማሪዎች አሰልጣኛቸው እስከዛሬ የማንቸስተር ሲቲ ተጫዋች እንደነበረ የማያውቁት በጣም ደነገጡ። እሱ አሰልጣኛቸው እንዲሆን እንደሚፈልጉም ተናግረው ኪምበርሊን ያወርዱታል። ወዲያው ኤሪክ እያሰለጠናቸው አንዳንድ ቃላቶችም
የተናገረ ብዙ ጎል እንዲቆጠር አደረገ በዛ ምክንያት ቡድኑ በመስከረም ላይ ተሸንፈሉ ያንን ጨዋታ ብቻ ሳይሆን በተከታታይ ብዙ ጨዋታዎችንም ያሸነፉ መጨረሻው ፋይናል ላይ እየደረሱ ነው እላው ቡድኑም ጂሚን እየወደዱ ስለ ጂሚ ጫማ ማውራት ጀምራሉ ጎርደን ግን ንዴቱ በየለቱ በጣም እየጨመረ ነበር ይመጣው የዛኑ ቀን ምሽት ላይ ወደ ቤታቸው የገቡ ሳለ ባሳቸው አስፋልት መሃል ቀጥ ብሎ ቆመባቸዋል የዶና የቀድሞ ፍቅረኛ የነበረው ሄሪ ግን መኪናው ትልቅ ብዙ ሰዎችንም የሚያስገባ ስለሆነ ሁሉንም አስገብቷቸው ወደ ቤታቸው ሸኛቸዋል በስተመጨረሻም ጂሚን ይዞት ዶናንም ወደ ቤታቸው ሊያስገባቸው ስራ ቦታ ያቀናል እሷም እዛ እሱን በማየቷ በጣም ደስ ብሏታል ቤት ካደረሳቸው በኋላ በጣም እንደናፈቀችውና አብሯቸው መኖር እንደሚፈልግ እየነገራቸው ነው የዚህ ሰዓት ግን ፍቅረኛዋ ጆንሰን ይመጣል እሱም እዚህ ሄሪን በማየቱ በጣም ተናዷል እዛውም እኔ ዶናን ላገባት ነው ከዚህ በኋላ አጠገባ ባትርስ ደስ ይለኛል ብሎ ሄሪን አስጠነቅቀው ጂሚ ይሄን በመስማቱ በጣም ተናደደ እናቱንም ጆንሰንን በጣም እንደሚጠላውና እንዳታገባው እየለመናት ነው እሷ ግን አርፎ ትምህርቱ ላይ ብቻ እንዲያተኩር ነገረችው በዛ ላይ እስከዛሬ ስለ ጋብቻ አስባ እንደማታውቅ ትነግሯለች በዚህም ጂሚ በጣም ተደሰተ በተመሳሳይም ሄሪ ዶና ልታገባ በመሆኑ በጣም ተናዷል በዛ ላይ በራሱ የጥፋተኝነት ስሜት እየተሰማው ነው ምክንያቱም ዶናን በጣም ያፈቅራታል የራሱ ያገባት ሚስቱም እሱ ከሌላ ሴት ጋር መማገጡን ስታውቅ እሷ መታ መማገጥ ጀምራለች በዚህም ምክንያት በሰላም ጥንዶቹ መፋታት እንዳለባቸው ይወስናሉ በቀጣይ ቀንም ቡድኑ ከሌላኛው ክለብ ጋር ጨዋታቸውን እያደረጉ ነው ጨዋታቸውን በሚያስገርም ሁኔታ እየቀጠለ ነው ከርቀት ግን የማንቸስተር ሲቲ አሰልጣኝ የሆነ ሰው ተጫዋቾቹን መመልከት ይጀምራል እሱም አሪፍ የሚላቸውን ተጫዋቾች ስማቸውን እየመዘገበ ነው ወዲያው ግን ኪምበርሊ ወደሱ መጥቶ ልጄ ጎርደን እንዴት እንደሚጫወት ተመልከተው እሱን ነው ማስፈረም ያለብ ብሎ አሰልጣኙን ይነግረዋል አሰልጣኙ ግን በሚያስገርም ሁኔታ ጂሚ የሚገርም ተጫዋች ነው ካስፈረምኩት እንኳን እሱን ነው ብሎ እዛ የኪምበርሊን ቅስም ይሰብሯል ተጫዋቾቹም በየለቱ የተለያየ ጨዋታ እየተጫወቱ ብዙዎቹንም እያሸነፉ ይመጣሉ ጂሚ በዚህ በጣም ደስተኛ ነው ግን ደግሞ ሮቢ ብሮን የተባለውን ተጫዋች ባለማግኘቱ በጣም ከፍቶታል የዛኑ ቀን ማታም ወደ አሮጊቷ ቤት ያቀናል ድጋሚም ስለ ተጫዋቹ ነበር ይጠይቃት እሷ ግን እንግዲህ እኔ እሱን አይቼው አላውቅም ካየሁት እንኳን በጣም ብዙ አመት አልፎኛል ያጣሁትም በራሴ ውሸት ነው አንዳንዴ ግን ምንም ያህል ብታጣቸው ቢናፍቁህም ሰዎችን ማውሸት ጥሩ ነገር ነው ብላ ነገረችው በዚህም ጂሚ በጣም ያዝናል አሮጊቷንም ነገ የማደርገው ጨዋታ አለ መተሽኝ ብሎ ይጋብዛታል በተመሳሳይም ሳራ ጋር ከሄደ በኋላ ለባለፈው ይቅርታ ይጠይቃታል ነገ የሚያደርገው ጨዋታ ላይ መታ ብታየው ደስ እንደሚል ይነግራታል እሷም ወዲያው በሀሳቡ ትስማማለች በነጋታውም ጂሚ ወደ ትምህርት ቤት ሊያቀና ነው ከርቀት ግን የመንግስት አካላቶች ያንን ሰዎች የማይኖሩበት የጎዳና ተዳዳሪዎች የሚኖሩበትን ፎቅ ሲያፈርሱት ይመለከታል አሮጊቷም ውስጥ እንደምትኖር ስላወቀ ሄዶ ሊያስቆማቸው እየሞከረ ነው ጂሚ እዛ ሲደርስ ግን በጣም ረፍቷል ቤቱ ከመደረማመሱ የተነሳ በብርዱ አሮጊቷ እዛው በረድ ሆናለች በዚህም ጂሚ በጣም አዝኖ ማልቀስ ይጀምራል የመንግስት አካላቶቹ ግን ከዛ አካባቢ ላይ እንዲሄድ ለጂሚ ይነግሩታል በሌላ በኩል ዶናም ወደ ስራው እያቀናች ነው ቦርሳ ውስጥ ግን በየለቱ የሚጠፋው ብር በጣም አናደውታል ጆኒን ስለጠረጠረችውን በቀጥታ ወደ ቤት ስትገባ ግን እሱ ግን ከሌላ ሴት ጋር የእሷ ቤት ውስጥ የማይሆን ስራ እየሰራ ነው ዶናም በዚህ ተናዳ ከቤቷ ወደ ታስወጣዋለች በቀጣይ ቀንም ለረጅም ቀናት ሲጠበቅ የነበረው የዋንጫው ጨዋታ ሊደረግ ነው የጎርደን አባት ኪምበርሊም የትምህርት ቤቱ ዳይሬክተር ጋር ከመጣ በኋላ ጂሚን ቤንች ላይ አስቀምጠው ካለበለዚያ ለትምህርት ቤቱ ክለብ የምለግሰውን ብር አቋርጣለሁ ብሎ ያስፈራረዋል ዳይሬክተሩ ጂሚን ሊያስወጣው ሲሄድ ግን የክለቡ ተጫዋቾች ጂሚ እንደማይወጣ አስቆርጠው ለዳይሬክተሩ ይነግሩታል ካለበለዚያ እንደማይጫወቱም ያስፈራራሉ በዚህም ሰዓት በጣም የፈራው ዳይሬክተሩ ጂሚ እንዲጫወት ይፈቅድላቸዋል እናተኛው ጎርደን ግን የእሱን ጫማ ደብቆ ወስዶበት ውሃ ውስጥ ይጥልበታል በዚህ ሰዓት ለጂሚ አዲስ የሚጫወትበት ጫማ ይሰጠዋል በዚህም ጂሚ በጣም ደነገጠ ምክንያቱም እስከዛሬ በሌላ ጫማ አንድ ቀን እንኳን ተጫውቶ አያውቅም ወዲያው እናቱ ወደ እሱ መታ ከጆኒ ጋር እንደተጣሉና ድጋሚ እሱን ወደ ቤት እንደማታመጣ ትነግሯለች በዚህም ጂሚ በጣም ተደሰተ ግን ደግሞ በራስ መተማመኑ ሙሉ በሙሉ አጥቷል ጨዋታውም ተጀምሮ ተጫዋቾቹም ወደ ሜዳ ይገባሉ ሄሪም እዛው መጥቶ ስለነበር ቦብ ከተባለ ጓደኛው ጋር ፕሮግራም ከገዛ በኋላ እዛው ዶናን ይመለከታታል እነሱም ለሁለት ጂሚን ለማየት ተስማምተው አንድ ወንበር ላይ ቁጭ ብሎ መመልከት ይጀምራሉ ወዲያውም ጨዋታው ሲጀምር ጂሚ ግን እንደ ድሮው መጫወት በጣም ይከብደዋል በዚህን ሰዓትም በጂሚ ስንፍናና በክለቡ ደካማነት ምክንያት በጣም ብዙ ጎል እየተቆጠረባቸው ነው በዚህም አሰልጣኙም ደጋፊዎቻቸው በጣም ተነደዋል እረፍት ሰዓት ላይም አሰልጣኙ ጂሚን በደንብ እንዲጫወት እያበረታታው ነው ጂሚ ግን ካለ ጫማ መጫወት አልችልም ብሎ ነገራቸው ጫማውም የሮቢ ብሮሪ የተባለ ተጫዋች እንደሆነ ይነግራቸዋል ይህንን ስም የሰማው ሄሪም ወዲያው ተጫዋቹን ያውቀዋል ተጫዋቹም በሚያስገርም ሁኔታ ሮቢ የተባለው እነ ሄሪ ፕሮግራም የሚገዙት ሰው ነው ጂሚ በዚህ በጣም ተደሰተ ሮቢም እንዲህ ብሎ ታሪኩን ይጀምራል እኔ እንግዲህ ያንተን ያንን ጫማ የሰጠች ሴት እናቴ ናት የተጣላ ነው
ደግሞም እንዳለች በውሸቷ ምክንያት ነው እኔ ያኔ ኳስ በጣም የምወድ የማንቸስተር ሲቲን ተጫዋች ነበርኩኝ እሷ ግን ከባድ ህመም እንደነበረብኝ ታውቃለች ህመሙም አይነሰውር እንደሚያደርገኝ በደንብ ታውቅ ነበር እሷ ግን ይሄን ሁሉ ነገር ደበቀችኝ እንዳልታከም አደረገችኝ ይሄው አይነሰውር ሆኜ ቀረው ይላል ይነግራል እሷም እንዳልጨነቅ ብላ ባትነግረኝም ይሄው ነው ዛሬ አይነሰውር ሆኛለሁ ብላ ይናገራል በዚህም ጂሚ አንድ ነገር አስተዋሰ እትዬዋ አንድ ጊዜ ከእውነት ይልቅ ነጭ ውሸት መዋሸት ለሰዎች ይጣቀማል ብላ የነገረችውን የመጨረሻው ንግግሯን ያስተውሳል ጂሚም አሮጌቷ ለካ እስከዛሬ ስለጫማ ያልነገረችው በዚህ ምክንያት እንደሆነ ወደ ይገባል ቦብም ጫማው ምንም አይነት ማጂክ የለውም ማጂኩ አንተ ውስጥ ነው ያለው በልብ ተጫውት ብሎ ለጂሚ ይነግራል ጂሚም ከረፍት በኋላ ጫዋታውን ሲቀለቀል በሚያስገርም በራስ መተማመን ነበር ይገባው ኃይሉም ጫማው ውስጥ ሳይሆን እስከዛሬ ለካ እኔ ውስጥ ነበር ያለው ብሎ በሚያስገርም ሁኔታ ብዙ ጎሎችን ያስቆጥራል ሙሉ ክለቡም ተጫዋቾቹም እንደሸነፉ አደረጋቸው በዚህም ምክንያት ሙሉ ተጫዋቾቹም ደጋፊዎቹም በጂሚ በጣም ይደሰታሉ ጫዋታው እንዳለቀም አንዳንድ የትልልቅ ክለብ አሰልጣኞች ወደሱ መጥተው ሊያስፈርሙት እንደሆነ ይነግሩታል ጂሚ ግን በሚያስገርም ሁኔታ ጥያቄያቸውን ውድቅ ነበር ያደረገው በዚህም ምክንያት ብዙዎቹ በጣም ይደነግጣሉ ጂሚም በሚያስገርም ሁኔታ መፈረምና መጫወት የሚፈልገው ለማንቸስተር ሲቲ ብቻ እንደሆነ ሲናገር እያሳየን ፊልሙ ይጠናቀቃል ክብራን አድማጮቻችን ዜር ኢዝ ኦንሊ ዋን ጂሚ ግሪንቪል የተሰኘው ፊልም የየችትን ይመስል ነበረ ለፊልም ያላችሁን ሀሳብ አስተያየት በኮሜንት ስፍራ ላይ አስቀምጡልን ቪዲዮውን ላይክ ቻናሉን ሰብስክራይብ እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ በቀጣይ አዲስ ፊልም ይዘንላችሁ ምንመለስ ይሆናል እስከዛው ቸር ሰንብቱልን